ዝሆንና ጥንቸል ድልድይ አብረው ሲሻገሩ ዝሆኑ በድልድዩ ላይ ሲሄድ ይንቀጠቀጣል ድልድዩ እና ዝሆኑ እንደዛ ሲሄድበት ሲንቀጠቀጥ ጥንቸሏ ምናለች ይሄን ድልድይ እኮ አንቀጠቀጥ ነው አለች ባላልና አንዳንድ ጊዜ ከታሪኩ እንማራለን ወይ ነው ለኔ ትልቁ ነገር በኢትዮጵያ ታሪክ ውስጥ እንደ ተቃዋሚ ከወጡበት እንኳን ከብልጽግና ወጥተው እንደ ተቃዋሚ የቆዩበትን ጊዜ እንኳን ሳየው ሌላ የፖለቲካ ድርጅት ያላገኘው 3 እድል ነበራቸው። አንድን ክልል የሚያስተዳድር የተቃዋሚ ፖለቲካ ኢትዮጵያ ውስጥ የለም። ብቻኛ ነበሩ ከብልጽግና ከወጡ በኋላ ተቃዋሚ ሆነው ክልል የሚያስተዳድሩ። ይሄ አንድ እድል። ሁለተኛ የኢኮኖሚ የሚሊተሪ አቅም የነበረው ተቃዋሚ ፖለቲካ ድርጅት የለም። ብቻኛ ነበሩ እነሱ። 3 መንግስት የነበረ ተቃዋሚ ድርጅት የለም። ደርግና ኢሰፓ እንኳን መንግስት ከነበሩ በኋላ ፈረሱ እንጂ አልቀጠሩ። መንግስት ሆኖ ሳይፈርስ መቀጠል የቻለ ተቃዋሚ ትህነግ ነበር። ይሄ ሁሉ ድል የነበረው ለምድን ነው እንደዚህ የሆኑት? ምንድነው የገጠማቸው? ለምነው እዚህ ሁሉ እብሪት ውስጥ የተደረሰው? ለምነው መማር ያልተቻለው? ለምሳሌ ከደርግ ለምን እነሱ አልተማሩ? እነሱ ከደርግ እኮ ተምረው ቢሆን እዚህ ደረጃ አይደርሱም ነበር። እኛም ከነሱ ካልተማር ተመሳሳይ ሆነ ስተት መስራታችን አይቀርም። አእምሯቸው ሁሉ መፈተሽ አለበት። ምን አይነት አእምሮ ቢኖራቸው ነው? እኔ እንዲሞቱ አልፈልግም። ተይዘው አእምሯቸውን ሲጠና እንዲኖር ነው እኔ የምፈልግ። ምን አይነት አእምሮ ቢኖር ነው እንደዚህ በሶስት ሳምንት የሚያልቀውን ጉዳይ 3 አመት ያስፎከራቸው? ምንድነው አእምሯቸው? እሱ የስነ አእምሮ ሰዎች ቁጭ ብሎ መተንተን መቻል አለበት። ተይዘው ቁጭ ብለው ሳምፕል እየተወሰደ መጠናት ያለባቸው ሰዎች ናቸው። መማር ስላለብን ማለት ነው። ስለ ኢህአዲግ ወይም ስለ ህዋት ስንሰማ አብረናቸው የሰማናቸው ሰዎች ወይም ህዋት ሲወለድ ስማቸውን አብረናቸው የሰማናቸው ሰዎች እኮ ሲሞቱም አብረናቸው ሰማን። 40 አመት እንዴ! የአእምሮ ማረጥ የሚባል እኮ ነገር አለ። ሰው እኮ ኤክስፓየር ያረጋል። የሆነ ጊዜ እኮ ታቆማለህ። እኔ የመንግስት ባለስልጣናት ከነዚህ ሰዎች መማር አለባችሁ፣ የሆነ ቀን ማቆም አለባችሁ። ካልሆነ እንደነዚህ ሰዎች ነው የምትሆኑት። ታርጣላችሁ፣ አይምሯችሁ ያቆማል፣ ስታክ ያደርጋል። እነዚህ ሰዎች እኮ ይሄ ሁሉ ነገር ማሰብ ያልቻሉት ስታክ አድርገዋል። በቃ ከዚህ በላይ ሊያስቡ የማይችሉበት አእምሮ ላይ ደርሰዋል። እያዩት የኢትዮጵያን መከላከያ፣ እያወቁት የኢትዮጵያን ጉዳይ፣ የኢትዮጵያ ሲነሳ ምን ሊያደርግ እንደሚችል እያወቁት እንዴ! እነሱን እኮ ከኋላ ሻቢያ ደግፏቸው ከፊት በነበረው ስርዓት የተማረረው የአማራ ገበሬና የአማራ አርሶ አደር አርብቶ አደር ደግፏቸው ነው እንጂ አዲስ አበባ የገቡት በተአምር እንዳልገቡ እንዴት ማሰባቀታቸው? ምን አይነት አእምሮ ነው ይሄ? ስነ ልቡና መጠናት አለበት። ከዚህ ካልተማር ከባድ አደጋ ውስጥ እንገባለን። እኛ ከ20 አመት በኋላ ተመሳሳዩን እንደግመዋለን። እና እኔ ከዚህ በኋላ ቁጭ ተብሎ ውይይቶች መደረግ አለባቸው። ምንድነው ህወሓት ማለት? ምን ማለት ነው? ጁንታው ማለት ትርጉሙ ምንድነው? ለምንድነው እንደዚህ የሆኑት? ለምንድነው በክብር መሰናበት ያልቻሉት? እያጨበጨብንላቸው ዛሬ እኮ አብረውን ቁጭ ብለው እዚህ መገናኘት ነበረብን እኮ። በክብር ቢሄዱ ምንም አይሆኑም ነበር። ኢትዮጵያ ህዝብ ይቅር ባይ ነው እኮ። ይሄንን እድል ለምን አመለጡት? ምን ሆነው ነው? ይሄን ካልተማርንበት እንተካቸዋለን፣ ወደድንም ጠላንም እንተካቸዋለን። 200 ሺህ ጦር አሰለጠን ብለው ይሄን ሁሉ ሚዲያ አሰማርተው ወጣት ቅድም ያላችሁን ህፃናት ሁሉ አሰልጥነው እንደዛ ኒውክሌር የታጠቁ እስኪመስል ድረስ ኡኡ ብለው በሶስት ሳምንት ውስጥ እንደ ፈንዲሻ እምሽክ ያደረጋቸው ምንድነው? ምንድነው የሆኑት? ወጣቱ ከዚህ መማር መቻል አለብን። አንበሳ የገደለውን ግዳይ ተኩላ ሲበላ አግኝቶት አንገቱን ቅንጥስ አርጎታል። በኋላ ቀበሮ መጣና በብልቱ ያደረገ ለአንበሳ ማቅረብ ጀመረ። አንተ እንደዚህ ጨዋ እንድትሆን ያደረገህ ምንድነው ሲባል የተቆረጠው የተኩላ ጭንቅላት ነው እንደዚህ ያደረገኛል። ከውድቀት መማር አለብን ማለት ነው። ከወደቁት ከአሸናፊዎች ብቻ ሳይሆን ከተሸናፊዎች መማር እንድንችል ሚዲያዎች በደንብ ይሄ በድሉ ዜና እንዳይረሳ በዛ ብቻ ሰክረን በዛ ብቻ ደስ ብሎን እንዳይቀር ሳንማርባቸው እንዳያመልጡን ነው። እኔ በጣም ሚዲያውን አደራምለው አመሰግናለሁ። ለዳንኤል ክብረትም መልስ ሰጣለሁ። ጥያቄ ስላለ ማለት
ወንድማችን ዲያቆን ዳንኤል ክብረት ሁሌ በመናዘጋጀው መድረክ እየተገኘ እንዲህ ያስተማረ አጋርነቱን የሚያሳይ ወንድምነቱን በደንብ የሚገልጽ እንድንተጋ ለህዝባችን እንድናገለግል ያየውን ነገር ፊት ለፊት የሚታገል ፊት ለፊት የሚነግረን ወንድማችን ነው። እዚህ በመገኘት እኔ ደስ ብሎኛል። ጦርነቱ ሲጀመር አሁን ላይ ማውራት ቀላል ነው። አሁን ላይ ስትናገረው በጣም ሁሉ ነገር ቀላል ነው። ሁሉ ነገር ያበቃ ነው። ማሸነፍ ክፉ ነው። ማሸነፍን በአግባቡ ካልተሸከም ትክሻ አሸናፊነትን በአግባቡ መሸከም ካልቻለ አስቸጋሪ ስለሆነ አሸናፊነትን የሚሸከም ልቦናና ትክሻ ይስጠን ብላችሁ ጸልዩ። የመጀመሪያው ነገር እሱ ነው። ይሄ ባገኙት አጋጣሚ ምናቀራራበት አይደለም። ይሄ ድል ይሄ ጦርነት የፍትህ ጦርነት ነው። ይሄ ጦርነት የመገፋት ጦርነት ነው። ጦርነቱን ያካሄድነው ከወንድሞቻችን አስከሬን በተቀበረበት ላለፉት 40 አመታት አስከሬናቸው በተቀበረበት መሬት ላይ ሆነን ነው ውጊያውን ያካሄድነው። ያሞ ነው እኛ አልገፋን። ዲያቆን ዳንኤል እንድታቀው የወያኔ ችግር የግምገማ ችግር ግምገማ ለራሳቸው የሰጡት ግምገማ የተሳሳተ ግምገማ አንድ ሁለተኛ ለአማራ ህዝብና ለአማራ ልዩ ኃይል ለአማራ ሚሊሻ ለኢትዮጵያ መከላከያ ሰራዊት ለአፋር ልዩ ኃይል ለአፋር ሚሊሻ በአጠቃላይ ለኢትዮጵያ ህዝብ የሰጡት ግምት የተሳሳተ መሆን ነው። እኛ ማወቅ ያለባችሁ ሁልጊዜም ወያኔ ጦርነት እንደሚጀምር የግምገማ አሰባለን። ሁሌም ጦርነት ወያኔ ይጀምራል። በየት በኩል እንደሚጀምር አናቅም። በራያ ግንባርና በአርማጮው በኩል ውጊያ ይጀምራል ሚል ግምገማ አለ። ብዙ ጊዜ ግምገማችን ራያን ሊጠቀም ይችላል። ቀጠናው ሰፊ ነው። ራያን ተጠቅሞ ማጥቃት ሊሰነዝር ይችላል። በአርማጮው ይሞክራሉ እንላለን። ቢኮዝ በአርማጮው ከሞከረው ሲዩሳይድ እንደሆነ ያውቃል እሱ ለራሱ። ራስን ማጥፋት ነው በአርማጮው ከሞከረ። ስለዚህ ኤአይ በጠገዴ በኩል ይጀምራሉ ለን በፍጹም አላሰብንም። እንድታቁ እኛ ኃይላችንን ጠንከር አድርገን ድርጅት አድርገን ያቀረብነው በቆቦ ጩበይበር በኩል በደባርቅ በኩል እና በተለያዩ አካባቢዎች በኩል ነበረ ስጋታችን የነበረው። ዞሮ ዞሮ መሆኑ አይቀርም። በጀግናዊ መከላከያ ኃይላችን ላይ ሌሊቱን ማጥቃት ከጀመረ በኋላ ከሌሊቱ 10 ሰዓት ሲል 9 ሰዓት አካባቢ ሲል እኛ ላይ ማጥቃት ነው የጀመረው። ያጠቃው ደግሞ ከጠገዴ ነው የጀመረው። ከጠገዴ ማለት ነው ትፋሻን አልፎ ትፋሻ ይባላል። በጸገዴና በጸገዴ መካከል ያለው መንገድ ትፋሻን አልፎ ነበር ማጥቃት የጀመረው። ትፋሻን ስትወጣ አቀበት አለ። እሱ ላይ ከአስር ጊዜ በላይ ነው ያጠቃው እየተመላለሰ ማለት ነው። በመልሶ ማጥቃት ነበር አይኔ ያደርገ የነበረውና ማጥቃቱ ዝም ብሎ ቀላል እንዳይመስላችሁ። ዝርዝሩ ለወታደራዊ ኤክስፖርቶች ተዋለው። ያው መልሶ ተመላልሶ ካጠቃ በኋላ እዛ የነበረን የአርማጮው ሚሊሻና ልዩ ኃይል ነው የነበረው። መከላከያ ከጎንደር ነው የሚሄደው። መከላከያ ከባህር ዳር ነው የሚሄደው። በውስጥ የጁንታው ተላላኪ አለ ከኋላ ለመተኮስ የተዘጋጀ። እሱን ማጥራት ነበረብን። ዞሮ ዞሮ ማጥቃቱን አክሽፈን ንጉስ ከተማን ነው የተቆጣጠርነው። ስለዚህ ወያኔ የግምገማ ችግሩ ቲፒኤልኤፍ ትነግ የግምገማ ችግሩ የአማራ ልዩ ኃይልን እና የአማራን ሚሊሻ ጥሼ ጠዋት ጠገዴን ተቆጣጥሬ ምሳ ጎንደር በልቼ ራት ባህር ዳር አደርጋለሁ ነው ፕላኑ። ይሄ ነው የግምገማ ችግሩ። የመጀመሪያው ፌለሩ የመጀመሪያው ውድቀቱ የወያኔ ይሄ ነው። ስለዚህ እኛ ደግሞ ነግሬያቸዋለሁ ጋዜጣዊ መግለጫ ላይ የጠየቀኝ ጋዜጠኛ ለመሰል እዚህ እኛ አንፎክርም አንሸልልም። ስናይፐር ይዘን ምሽግ ቆፍረን ሽርጥ እዚህ ጋር ግን እየዘፈን አናቀራራም።
ሰራዊታችንም አያቀራራም ከነኩን ግን ምናደርገውኛ እናቃለን እዚህ ሶስ የሆነው ይሄ ነው ስለዚህ አይቀጡ ቁጣት ነው ቀጠን ያባራል ስለዚህ ጦርነቱ የግፋን ጦርነት ነው የፍትህ ጦርነት ነው ጦርነቱ ስለተገፋን ነው እኛ ወያኔን ለማጥቃት ባለን ፍላጎት አይደለም መታወቅ ያለበት ነገር ይሄ ነው አንዳንዶቻችሁ ርስት ለማስመለስ ትሉናላችሁ እኛ ርስት ፍለጋ ላይርንም እኛ መሬት ፍለጋ ላይርንም እኛ የተቀማነውን ማንነታችንን ልናስመልስ ነው የተዋጋ ነው ስለዚህ እኛ መሬት ፍለጋ ላይ መሬት እኮ እዚህ ከትግራይ መጥቶ ፎቅ ሰርቶ ይኖር እንዴ መሬት እኮ መተማ መጥቶ ቋራ መጥቶ የትግራይም የወለጋም የአፋርም ሰው ያርሳል እኮ የመሬት ጥያቄ አለ ጥያቄያችን የፍትህ ጥያቄ ነው ስለዚህ የውጊያው የጦርነቱ አጠቃላይ አውድ የፍትህ ጥያቄ ነው አንዱ ይሄ ነው ሁለተኛ የወያኔ የግምገማ ችግር ወያኔ መጀመሪያ ፋይል ሲያረክ ከግብልጽግና ራሱን አወጣ የመጀመሪያው ሽንፈቱ ወብልጽግና ራሱን አወጣ ተነጥሎ አገኘ ነው ቀጠለ እኛን ሞከረ ከዛ በኋላ የግናይ መከላከያ ሰራዊታችን ላይ የወሰደው የማይገባ ሙከራ ዋጋ አስከፍሎታል ስለዚህ አሁን በወያኔ መቃብር ላይ ሆነን ነው የምናወራው ጦርነቱ ህዝባችንን ካላስፈላጊ ድል የድል መስከረም ማውጣት አለብን አሁን አላማ አለን በርካታ ወጣቶች ስራ ድል አልፈጠሩ አሁን አላማ አለን በርካታ በጦርነቱ የተጎዱ ወንድሞቻችን ወገኖቻችን አሉ እኛ ይህ ጦርነት ሲጀመር 2400 ተሽከርካሪ አሰማርተናል በርካታ ሚሊሻ አሰማርተናል ለመከላከያ ኃይላችን ሎጂስቲክስ ሁነናል አቅርበናል በወቅቱ ደርሰናል የጎንደር የባህር ዳር ህዝብ የወልዲያ የቆቦ የመርሳ የደሴ ህዝብ ቁስለኞቻችን የተንከባከበበት መንገድ አማራ ማለት ምን አይነት ህዝብ እንደሆነ ያስመሰከርንበት ነው የባህር ዳር እናቶች መቆድ ነው የሚውሉት የጎንደር እናቶች ሆስፒታል ነው የሚውሉት የቆቦ የወልዲያ የመርሳ እናቶች ሆስፒታል ነው የሚውሉት ከልጆቻቸው ከመከላከያ ወንዶቻችን ጋር ይኸው ከወንድሞቼ ፊት ነው የምናገረው ስለዚህ እኛ አንደኛ ማንነታችንን ያሳየንበት ጠላቶቻችን ስለ አማራ ህዝብ የቀሰቀሱብን የሐሰትና የተሳሳተ ትርክት መሆኑን በደንብ የገለጽንበት ነው ሁለተኛ የአማራ ህዝብ ጀግንነቱን ጭምርት ያሳየበት ነው የኢትዮጵያ ብሔር ብሔረሰቦች ጀግንነት እንደተጠበቀው ነው የአማራ ህዝብ ፊት ለፊት ያጋጠመው ጦርነት ስለሆነ የመጀመሪያ የተለበለበው የአማራ ህዝብ ነው መታወቅ ያለበት ኢትዮጵያ ብሔር ብሔረሰቦች ተሳትፏል መከላከያ ሰራዊታችን ተሳትፏል ይህን ጦርነት ለማስቆም ብዙ ዋጋ ተከፍሏል የአማራ ህዝብ ደግሞ ከፍተኛ ዋጋ ከፍሏል በሁሉም መስክ ስለዚህ ለዚህ እውቅና መስጠት ስለዚህ ይሄን ድል አንዳንዶች አኮስሰው ሊያዩት ይፈልጋሉ ያልተገባ ሚዛን ሊሰጡት ይፈልጋሉ አንዳንዱ ሰው የኃይላችን እኮ እንዲያው አልተመሰገነም ምናም ይላል የእኛ ልዩ ኃይል የእኛ ሚሊሻ የአማራ ህዝብ ካመሰገነው ከሌላ ቦታ ምስጋና አጠብቅ ሰራዊታችን የተዋጋው ግን ለጭብጨባ አይደለም ለፍትህ ነው የተዋጋው ለጭብጨባ ሳይሆን ለፍትህ ነው የተዋጋው የእኛ ሰራዊት ስለሆነም ይሄ በልኩ መያዝ ድሉን በልኩ መያዝ ያለ ልኩም ማጮህ ትክክል አይደለም እኛ ብቻ ነን የሁሉ የዚህ ድል አልፋና ኦሜጋ ማለት የለብንም ያስመዘገብነውን ድል የአማራ ልዩ ኃይልና ሚሊሻ አስተዋጽኦ ዝቅ ሊያደርግ የሚፈልግ ኃይል ካለ ደግሞ ትክክል አይደለም ይሄን እኛ እንቀበለው በሚዛኑ ነው እኛ የምናቀርበው ማለት ነው ስለዚህ መታገል ያለብን ይሄ ነው አንደኛው ፓርቲ ነው እኛ የተዋጋ ነው ለፍትህ ነው ለመሬት አይደለም ለማንነታችን ነው ለተቀማው ማንነታችን ነው
ባለፉት 30 አመታት በተናጠልም በጋራም ታገለናል። ይሄን የኢትዮጵያ ብሔር ብሔረሰቦችና ህዝቦች አዳምጡ፣ ፍትህ እንዲሰጡን እንፈልጋለን። በህግ ጥያቄያችን እንዲመለስ እንፈልጋለን። ፍትህ እንዲሰጡን ይፈልጋለን። ችግራችን እንዲያዩልን እንፈልጋለን። ወይ ካድራ ላይ የተጨፈጨፈው ያማራ ወጣት ነው። ያማራ ልጆች ናቸው የተጨፈጨፉት። ስራ ፍለጋ ሄዱ ያማራ ወጣቶች። በጥይት አይደለም የተመቱት፣ በቢላዋ ነው የታረዱት። ይሄ ታሪክ የማይረሳው ግፍ ነው። ስለዚህ ይሄን ግፍ ዝቅ ላርጎ ሊመለከት የሚፈልግ ኃይል ካለ ትክክል አይደለም። ዛሬ ቦታው ላይ መቆም አችልም። አሁንም አስክሬን እያገኘን ነው እንድታቁ። አሁንም እርሻ ውስጥ አስክሬን እያገኘን ነው። አሁንም ማሽላ ውስጥ አስክሬን እያገኘን ነው። ይሄ ኃይል ምን ያህል የአማራ ህዝብ ጠላት እንደነበረ ማሳያ ነው። ይሄ በማንነታቸው ብቻ ነው ግፍ የተፈጸመባቸው። ይሄ ገዢ መደብ ነው ይህን ያደረገው። ዞሮ ዞሮ እነዚህን ሰዎች ማንነታቸውን የማወቅ በዓለም አቀፉ ማህበረሰብ ለፍትህ አደባባይ እንዲቀርብ ማድረግ፣ ይሄ አሸባሪ ጁንታ በህግ እንዲጠየቅ የማድረግ ስራ መስራት አለብን። አማራ ክልል ላይ ያልተሞከረ ሙከራ የለም። አንዳንዶቹን ዘግበናቸዋል። አንዳንዶቹን ህዝብ አናሸብርም ብለን የደበቅናቸው ጉዳዮች ስላሉ በየቀኑ ነው ቦምብ ምን ይዘው በየቀኑ ነው ሊያፈነዳን የሚሞክረው። ከጁንታው መደምሰስ በኋላ ግን ይሄ ቀንሷል፣ በመቀነስ ላይ ነው ያለው። አሁንም ግን የጠላት ተላላኪ ሆኖ የሚንቀሳቀሱ ኃይሎች ግን ከጎናችን አሉ። እኛ ለርስት አልታገልም። የተዋጋ ነው መስዋዕትነት የከፈል ነው የተዋደቅ ነው ለርስት አሉ። እኛ የታገል ነው ለፍትህ ነው፣ ለተቀማው ማንነታችን ነው። እዚህ ጋር ስምረና መታገል መቻል አለብን። ስለሆነም የአማራ ብዙሃን መገናኛ ድርጅት ጋዜጠኞች እነሆ እንዳድር የሰራችሁ ስራ ምን ጊዜም ታሪክ አይረሳው። ያው የእናንተን ስራ እከታተላለሁ በየቀኑ ሙሉ ቀን ጋር እገናኛለሁ። ያው አንዳንድ የምታስተላልፉትን አንዳንዱ ሰው ደስ አይለውም፣ አንዳንዱ ሰው ደስ ይለዋል። በጣም ፈተና ነው። እናንተ እዛ ሆናችሁ ትልካላችሁ፣ እኛ ደግሞ እዚህ ችግር ነው። እነ ዳንኤል ኮሜንት ያደርጉናል። የናሽናል ሚዲያ ኮሚቴ ናቸው። ቀስ አድርጉት እባካችሁ ይባላል። እንደዛ እያደረግን ነው። በጣም እንትን ነበር ትግሉ። በጣም ኢትዋዝ ፋኒ ነው። ቢኮዝ የእኛ ልጆች ሲሰሩ ከልባቸው ነው የሚሰሩ። ዛያር አግሬሲቭ። ሌሎችም ጋዜጠኞች እንደዛ ናቸው። አስክሬን ላይ ሆኖ ነው የዘገበው ወንዳጥር ማይካድራ። ማንም አያደርገው ይህን። አስክሬን እየተራመደ ደም እየረገጠ ነው የዘገበው። ስለሆነ የእኛ ጋዜጠኞች እኛ ብቻ አይደለም የኢትዮጵያ ሕዝብ በጣም ኮርቶባቸዋልና እንኳን ደስ አላቸው። በመጨረሻ ጋዜጠኞቻችን ከስሜት ውጡ። በጣምም አትጋጋሉ፣ በጣምም አትውረዱ። ከአክቲቪስትነት ውጡ። ቀጥ ብላችሁ ትክክለኛ መረጃ ለአማራ ሕዝብና ለኢትዮጵያ ስጡ። የአማራ ብዙሃን መገናኛ ድርጅት ተደማጭ ነው።